ጤና ይስጥልኝ የአዲስ ገበያዎች ጉዳይ ሚኒስትር ፕሪና ተመኑ ሸቴ። ጤና ይስጥልኝ ፋሲል። ጤና ይስጥልኝ ጋቢ። ለህብረተሰብ በሙሉ ጤና ይስጥልኝ። እንኳን አደረሰሽ። አመሰግናለሁ። ፕሪና እንግዲህ ያው ምርጫ እየተቃረበ ነው። ወደ ህብረተሰባችን ጉዳዮች ከመግባታችን በፊት አጠቃላይ ሀገሪቱን ተጨባጭ ሁኔታ እንደሚባለው ከሆነ ፓርቲያችሁ የፍልስጤምና የእስራኤል ሀገር እንዲመሰረት ከድርድር በኋላ ፍላጎት አለው ይባላል። አንቺ እንት ደግፍ ያለሽ? በመጀመሪያ ለህብረተሰቡ በሙሉ መልካም አመት በዓል ነው የምፈልግ። ለሁላው ለሁሉ ቤተሰብ በሙሉ ህብረተሰቡ በሙሉ ባለው ከተማ ሁላ ጥሩ አመት በዓል ይሁንልን። አዲስ አመት ገብታለሽ በጥሩ በደና በሰላም ይቺ አመት ትምጣልና ለሀገሪቱ ይው እኛ ሰማለሁ ብዙዎች ያሉ ምን ይላሉ የእናንተ ፓርቲ ወይ አገሩን ልትቆርስናት ይላሉ። ግን ትክክል ብለን ለህዝቡ እውነቱን ማስቀረብ አለብን። ለምን ብትጠይቅ ተኛ ፓርቲ ሁለት ራማትካል ራማትካል በአማርኛ እንዴት ነው የሚባለው? የጦራሎች ተመዞርሱ ዋኖች ጀነራሎች ጀነራሎች ተዘት ነው ያሉ ተኛ ፓርቲ 40 አመት በኔጋንት ወታደር በኃይል ይችን ሀገር የጠበቀ አይዘንኮት ጋዲ አይዘንኮት እሱም በኃይል 40 አመት አገለገሎ በወታደርነት አገሪቱን ሁላችን ነው ምንወድ። ተኛ ፓርቲ አንዳንዶች የሚን እንደሚቀኝ ናቸው፣ አንዳንዶች ደግሞ ስሞል ግራናቸው። ስለዚህ አሁን ምን ፍልስጤም እኛ ያለ ለነሱ አገር ፍልስጤም ላፒድ ብሎ ነበር። እኛ እንደነሱ አናስብም። እንዴት አሁን ለነሱ ለፍልስጤም ሁለት አገር ምትል ለፍልስጤም አገር ለእስራኤል አገር ይሄ ነገር አሁን ለኛ አንሰጥም ለነሱ አገር አንሰጥም። የኛን እስራኤል መጠበቅ አንድ አገር አለሽነ እና በኃይል ወታደሩን ሚሰዳቸው ለመዋጋት በኔጋንት ነው እሱ የሳርቢታሆን የመከላከያ ሚኒስተር ሆነ እና ያለን በአዛ እነሱ ጦርነት ሁሉ ጊዜ የሚመጡት የነበር የሚገፉት የነበር አሁን ፈርተዋል። ለምን በኔጋንት ያውም አንድ ቲል አንድ ሚሳኤል ተሰደደ እሱ የታገለ ያውም ዝምታ ትንሽ መጥቷል። ሁለት ሀገር ለሁለት ህዝብ አይሆንም የሚለውን ያው ይዛችሁታል። በዚህ ላይ መፍትሄው ምን ሊሆን ነው? ፍልስጤሞች እዚህ ያሉ እስራኤል ሀገር ውስጥ ያሉ ፍልስጤም ነን ብለው የሚጠሩ አሉ፣ የእስራኤል ዜጎች ሆኑ። እንደገና በይሁዳና ሰማሪያ በጋዛ ያሉ አሉ። እነሱ ታዲያ አሁን አገር ካልተሰጣቸው መጨረሻው መፍትሄው ምን ይሆናል? እኛ እንደምናየው ይቺ አገር በእግዚአብሔር ኃይል ቁማለሽ በሱ በታሽ እኛ ራሳችን የኛን ወተደር ማጠናከር አለብን። የኛን ደንበር ጥሩ አርገን መጠበቅ አለብን። ስለዚህ ይሄ ነው ዋናው ነገር። ፓለስቲኒያኖች እነሱም ሰው ናቸው። ሰው ቢሆኑ ምን መረጡ? ቴሮር እኛ የኛን ህብረተሰብ መግደል እስራኤልን ለመግደል ተፈለጉ። እኛም በአውቀን እኛ እናውቃለን ተነሱ ጋር መታገል። ስለዚህ ጥሩ ባጀት ትሮሮን እናቆመው። እነሱ አሁን ለምሳሌ አሁን እኛ ወደ ሰላም እንመጣለን ትሮሩን በሙሉ ኢንፍንዳታው ሁሉ አቆመን አገር እንፈልጋለን ግን አገር ስጡን ቢሉስ? እነሱ ትሮሩ አያቆሙ እናውቃለን። ትሮሩን እናውቃለን አያቆሙ። በመጀመሪያ የኛን ወታደር ማጠናከር ጻፋ ማጠናከር ደንበር መጠበቅ እነሱ ደግሞ ቴሮሩን ታቆሙ መናገር ያስፈልጋል። ግን እንደምናየው ቴሮር አላቆሙም። ስለዚህ የኛ ሚሽታራ ፖሊስ የኛ ወታደሮች በቀን በቀን ያየነ ቴሮሽ አላም ቢሆንም ተይሁዳ በሽምሮ ቢሆንም ተአዛ ቢሆንም ተስደሮቱል ሁልጊዜ ታገሉ እዝጋበር የጠብቃቸው። እኛ ደግሞ ተመምሻላ ባጀቱን እና ግድፋት ለወታደር እንሰጣለን። ኦኬ፣ እስቲ ወደ ኢኮኖሚ ሁኔታ እንመለስ። የቃ መወደድ በተለይም የኛ ህብረተሰብ ብዙ ሀብታም አይደለም።
እና ይሄን ነገርስ እንዴት ነው ፓርቲያቸው ለመቋቋም የሚፈልገው? አሁን 25 ሚሊዮን ሸክል ሰጥተናል ለሚስራዳ ካልካላ ለስራ ውጤት እንዲያመጡልን ለወጣት ለኢትዮጵያ ወጣት 25 ሚሊዮን ሸክል ለሃይቴክ ቢሆንም ለጥሩ ስራ ደጃፉን እንዲከፍቱላቸው ይሄ አሁን አዲስ ፕሮግራም አለ። የኞች ስልጥነት አላቸው ብዙዎች ደግሞ የተማሩ አላቸው አሉ። ግን እንደምናየው አንዳንዶች ትምህርት ውቀት ቢሆንላቸው ትንሽ ስራ ነው ያገኙ ደሞ ትንሽ ማስኮሬት ይቀበሉ ደሞዛቸው። ይሄን ለማሻሻል እና መፍትሄ ለማገኘት 25 ሚሊዮን የሎች አልተቀበሉ ኢትዮጵያ ብቻ ተቀበሏል። አሁን የተከታተልኩኝ ሚስራዳ ካልካላ ሚኒስትር ኦርና ባርቢቫይጋ ግንኝ ታርግ ያለው እኛ ነገር ያታለው ይሄን ገንዘብ ተቀብላችሁ እኛ ቁጥር ስንት ሺ ነው አሁን ስራ መስተገቡሊ ለማየት የተከተተልኩ ነኝ። እነሱ 4000 አሉ 4000 አዲስ ስራ እንፈጥራለን እነሱ ብለን በሃይቴክም በሌላ ነገርም እኛ የተከተተልኩ የኛን ባጀት ዝም ብሎ እንዳይወስዱት ጥሩ ውጤት እንዲወጣ የነው ስራይ። በዚህ ብቻ ሳይሆን የኛ ባለፈው 4 አመት ፕሮግራም ከፍቼ ነበር ማሽካንታ የሚባል የማሽካንታ ለወጣት ያውም 800 ተቀብለውት ነበር። አሁን ይሄ ባጀት ለ4 አመት ነበር አሁን የታገልነ እንጨምረው እንዲሰጡና በሚመጣው 4 አመት ጨምሩ ልላቸው ነኝ። ያውም የተነጋገርነ ሚኒስተር ዘቭ ኤልኪን ይሄን እሺ ይሄን ፕሮግራም እንለምናለን ተባጀቱን እናስገባዋለን እቺ መንግስት ወድቃ ነው እንጂ በሚመጣው መንግስቱ ትጥቆም ይሄን ገንዘብ ለማሽካንታ ለወጣት እንድትሰጡነ ይሄን ነገር መፍትያ እናገኛለን። በሌላ ነገር ዋናው ነገር ትምርት በትምርት ነገር ባለፈው 2015 ዓመተ ምህረት ውጤቱ የኛ ልጆች ጥሩ አልነበረም። 50% ባግሩት ሚባል የ12ኛ ክፍል ውጤቱ ጥሩ ሳይሆን በሌላ ትንሽ ነበር። አሁን 70% ደረስነ እንደውላው እኩል እንሆን ነው። ለምን ብትጠይቁ ባጀቱ ተትምርት ልጆቻችን ጥሩ አርጋችሁ የከበከባችሁ ፈረንጆች አስተማሪዎች እንዳይበድሏቸው እንዳይጎዳቸው እንደውላ እኩል እንዲያያቸው ይሄን ታግለን ጥሩ ውጤት ደርሰዋል። ጥሩ ውጤት ይደርሱ ዩኒቨርሲቲ ይሄዳሉ ዩኒቨርሲቲ ይሄዱ ጥሩ ስራ ያገኛሉ። ደሞ በብዙ ነገር እንደምታዩት ገና በብዙ ስራ አለ በእኛ ወገን በፖሊስ እንደምታውቁት ስንቱን ተዋግተን ስንቱን እኛ ተወጣተ ጋር የወጣው ለሰላም አሰልፊ አሁን እንደምናየው 30% ወርዷል። ፋይሉን የሚከፍቱብን የነበረውን 30% ወርዷል ወደ ታች ተነሷል። ገና አንለቃቸዋል አንለቀም ፖሊስን ለምን እናውቃለን ስንት ነው የከፈቱ 23000 ፋይል የተከፈተ ለኛ ልጆች ለኛ ወጣት እነሱንም ፖሊስን ተኮሚቴ የሚኒስተር ኮሚቴ አዘምኔ ኑብዬ የጠየቅሁኝ የመረመረኩኝ እንዲፈሩ እንዳይመስላቸው እንቅልፍ ይዞን እንዳይመስላቸው እነሱ ያውቃሉ ፕኒና እንቅልፍ አይወስዷትም እኛ አልተኛም ለኛ ህብረተሰብ ተታሪና የታገልኩ ነኝ አልተኛም የተከተተልኩ ነኝ። እሺ ሚኒስተር ፕኒና ታምኖሸቴ ሌላው ጥያቄ ደግሞ ሚስራዳ ፕኒን ፈዶላቸው የሚጠባበቁ ወገኖቻችን በአዲስ አበባና በጎንደር አሉ። አሁን እነሱ ወደ እስራኤል ሀገር እንዳይመጡ ታግደዋል። መቼ ነው መምጣት የሚጀምሩት? ተፈቅዶላቸው አሚስራዳፕኒም አሁን ሚስራዳፕኒም የሚለው እኛ ስራችን ጨርሰናል ፈቅደናል 1500 የሚሆኑ እየተጠባበቁ ነው። መቼ ነው መምጣት የሚጀምሩት እነሱ? ጥሩ ጥያቄ ነው። በመጀመሪያ የእውነቱን ትክክል አድርገን ለህዝቡ መስከረብ አለብን። በዚህ 2 አመት ሚሊያርድ ሸክል
ባጀት ያገኘው ሌሎችም ሌላ ሚኒስተር ሚሊያ ቸከል አልተቀበለም በኮአሊሽን የተፈረመው ኤስኬሚን ኮአሊሽን የሚባል ኮአሊሽን ቤኒ ጋንስ ተኝጋር የገደፈ እሷን ገንዘቡን ታልሰጣችኋቴ ለኢትዮጵያ ህዝብ መከራ ያዩ ለማምጣት ታልሰጣችሁ እኛ ማንፈረም ነው ያለ እኛ 1 ሚሊያርድ ቸከል ተቀበለን 5000 አስፈርም ያለው ተእስራኤል እንዲደርሱ እጣሁን የደረሱ 4000 ቀርቧል ለ4000 ሰው መጥቷል ቀርቧል ለቀሩቴ አሁን ኢትዮጵያ መንግስት ላሴ ፓሴ መፈረም አለባቸው የኢትዮጵያ መንግስት ለውጥ አርገን በሰዎች በሚሰራተኞች ስለዚህ ትንሽ ጊዜ ውስዳል አሉ የታገልነ ነው ለምንናቸዋል እኛም አምባሳ ጋር ታምባሳደሮች ጋር የተነጋገሩ አለሌ አድማሱ አምባሳደር ኢትዮጵያ አለ ሂዷል ደሞ ሊናገራቸው ተሚኒስተር ምስራዳ ኹት ውጭ ጉዳይ ሚኒስተር የውጭ ጉዳይ ሚኒስተር ተነግሮታል የኢትዮጵያ ውጭ ጉዳይ ሚኒስተር በዝ ጋር ዳታ ተለው ይመጣሉ ግን እንቅፋቱ ዋና እንቅፋቱ ትክክል ብለን መንገር አለብና እኛ በዚህ ሁለት አመት መከራ ያየው የታገልኩ ደክሞኛል ታክቶኛል ካልል ማን እንቅፋት ይፈጥረብኛል የኛ ሰው ለምን ለምን ወይ ሴት ስለሆንኩ ነው ይንገሩኝ ወይ ገና እድሜ ያልበዛ ስለሆነ ይንገሩኝ ለምን ሄደው እኛ ሚኒስተር ሁኝ ተሹሜ ለኛ ማደለክ ክብረቱ ለህብረተሰብ ነው በውቀቴ የህግ ጠበቃ ነኝ በስራዬ በልቦና በዝጋቨር ሃይ የሰራው የኛ ሰዎች ሄደው ወደ ዘት ከሰሱ ወደ ፍርድ ቤት ሄደ ከፍተኛው ፍርድ ቤት ስለነሱ 8 ወር ያልያ አቆሙብኝ አሁን ማን ነበሩ ተዛ አያነ ፈረደ ነበር የሎችም ቀርቦ ነበር አያነ ፈረደ አሁን ማንና መጣ ጽጋ መላኩ አመጣ ይሄም በመጀመሪያ ያስደስተኛል የኛ ሰው ወደ ፖለቲካ ሊገባ ሲል ያም ሰትትሁን ዲሆኑ ብዙዎች ያስደስተኛል ግን እንቅፋት አትፈጠሩ የኛ ህዝብ የኛ ህብረተሰብ ብስለት አለው እውቀት አለው ምን ይመስላችኋል አዚላ አያ ይችላል ጠይቅሽናው ታዲያውን አሁን አያ ነው መልሰን ስጠይቅ እኛ እንደምለው የኛ ህብረተሰብ ማክበር አለብን ውቀት አለ ተገፈ 31 ፓርቲ 37 ይሰጣል አንድ ፓርቲ ደግሞ 31 ይሰጣል ይያወቅና እነሱ በማንዳቲም በግምገማዎች ምን እናያለን በማንዳቲም በስካሪም በግምታው እናያለን አይደርሱም ወደዛ ዛሬ ለማታለል አሁን ግን እንዳልኩት አፍረን መስራት ለህዝቡ ለአዲስ ገቦች ቢሆንም ለየውደ ትግራይ ቢሆንም በተሰረ የትግራይ ችግር የገቡት አምሃሪ ተንል ሁላችን ባንድ ላይ ነው እንጂ ደሞኛ ያሁን ሚኒስተር ስለሆንኩኝ ተመንግስት ውስጥ ስላለሁኝ እነሱ ያዩ ህዝብ መገደፍ አለበት እነዚህ ጠንካራ ናቸው ኢትዮጵያን እንድንባል ግን ሄደው ተከሰሱ እኛ አጠቃለሁ አጥቅቻለሁ ፍርድ ቤት ምን አላቸው ፍርድ ቤት ያላችሁ ለምን መጣችሁ ለምን ቅፋት ፈጥራላችሁ ሂዱ ተበታችሁ ነው ያላችሁ አሁን የስምንት ወር ያቆሙ በየነበረውን አሁን እንደምናየው 7 አየር አምጥተናል ያያዩ አባትና እናት ተከከኑ ተነጥቀው ነበር ተይ አሁን መጣታችሁ በሉድ በናት ባግ በበን ጉሪን በትመጡ እንቫይ ይዛል 20 አመት 30 አመት ግፍ ነው እና ከዚህ ላይ አንቺ ያነሳሽው ምንድነው አያነው ፈረደ ፍርድ ቤት እንደሄደና እንደከሰሰ ከዚያም አያይዘሽ እሱ ብቻ ማደል ብሎችም ነበር አሉ ነበሩ እና አሁን አንቺ ያነሳሻቸውን ማለት ነው ከዚያም ቀጥሎ እንግዲህ እሱም ደግሞ ይዞ ወደ ሊኩድ ጸጋ ፈንታሁንን አብሯት መጣልሽ አሁን እንደዚህ ሲሆን እዚህ በስተጀርባ ጸጋ ፈንታው አለችበት ማለትሽ ነው ጸጋ በመጀመሪያ ይቅናት ለውላው ለኤልሳ ይቅናት ለሮኒ ማልካ ይቅናቸው ይሄኛ ወገን ቲያድግ ቲቀናቸው ያስደስታል ግን የውነት በፖለቲካ የውነት ከፍተን መንገር አለብን መግባት
በጣም አይችሉም ለምን ሩቅ ቦታ ነው የተቀበሉ ይሄ እኮ ለህዝብ ድምጥ ለማታለል መተተው እንዲመርጧቸው ግን ሌላ ግን በእኛ ለራስ ለመናገር ፈልጋለሁ እኛ በገና በደሙ ሰላማ ሰልፊ ያንን ሉጥ አመጣሁ ብዙ ልጆች የኢትዮጵያ ቤት ያወጡ ፕኒሚያ የሰዱ ወይ እናት የወሰዱ የቀሙባቸው ይሄን ወደ ታሽ አውርደና ዛሬ አትሰሙም በ2014 ዓመተ ምህረት ስንቱን ይወጡ ነበር ብዙ ያወጡባቸው ልጆች የኛ ልጅ አዛንቶች ተሳፍሳል ተዛ መቀመጫ ተደጅ ቁጭ ብለው ምናምን ታያርጉ ሞአዶን ከፈትነላቸው እንደምታዩት የታገልኩኝ በሰላም አሰልፊ መከራት ችግርት ይመጣ ተዚያ ተኛ ህብረተሰብ የሮጥኩኝ ሁሉ ግዜ ተወገኔ ጋር ያው ምን ፈን ያወረድኩኝ ህዝቡ ጋር ነው ያለኩኝ ብዙ ነገር የከፈትና አሁን ቴዎሪያ በአማርኛ ዘግተውባቸው ነበር የመንዳት ትምህርት ይሄን ዛሬ ደሞ ከፈት ነው ማሽካንታ አመጣነ እኛ አልደከመን ለህዝቤ ለህብረተሰብ እረዳለሁ እሰራለሁ ዕውቀት አላችሁ ውጤት የፈለገ ለልጁ አትይድ እንደነው ይባል ወደፊት ድል ተሰባችሁ ለልጃችሁ መጥታችሁ በዕውቀቴ በዝጋበር እርዳታ መጥታችሁ ገደፋችሁ እርዶይ ነው ለህዝቡ ትክክል ብያ ነው አሊያውን በማስመልከት እኮ የሚባለው እስካሁን ድረስ ኢትዮጵያ ሁዳን ያመጣው የሊኩድ ፓርቲ ብቻ ነው የሚባለው ውነት አለ የውነቱ በቁጥር ይታያል ባለፈው 10 አመት ሊኩድ ነው የነበሩ ለምን ጠቅለል አርገው ያላመጧቸው ለምን በ10 አመት 3000 አመቱን ያመጡትን በ2 አመት 5000 አምጥቻለሁ አብርሃም ነጉሴ ታግሏል የውነቴን መንገር አለብኝ ታግሎ እሱ ብቻውን ታገለ ግን አሁን እኛ እንደማየው እኛ ሚኒስተር ስለሆንኩኝ እሱ ሀገር ክነሰት ነው ነበር እኛ ሚኒስተር ስለሆንኩኝ መንግስት ስለገባው ባብዛኛ አመጣሁኝ ባብዛኛ ተውላው ጋር እኛ ነኝ ሳልል የዝጋበር እርዳታ ነው እሱ ነው ጉልበት የሚሰጠኝ አሁን ብዙ እንዳልኩት አዋን ብዙ ይግቡ ተክነሰት እና ተመንግስትም ብዙ እንድንረፋ ግን ትክክል እኛ ገና ትንሽ ነን የኛ ህብረተሰብ ትልቅ ህብረተሰብ ስላልሆነ 1160 ስለሆነ አንድነት ተለለ አይ እነዚህማ ብትንትን ነው የሚሉ የተባለ ደካማናቸው እንዳንባል መጥታችሁ እርዱ ለሚረዳችሁ እርዱ በውጤት ነው እንጂ በቃላት ብቻ ሳይሆን እኛ ቃል አልገባ ዝም ብዬ ቃል አልገባም ወለግዝ ዝብትናገር እንደምታውቁኝ ብዙ መጥቻን እናገርም በራዲዮም ብዙ መለፍለፍ አልወድም በስራዬ እነሱ ምረጥ እንግዲህ የመጨረሻው ጥያቄ ምለው ምንድነው አሁን በልባኖስና በእስራኤል በኩል የባህር ደንበር የደንበር ወሰን ያነን ስምነት ላይ ሊደርሱ ነው በቀን በኩል እንደሚሉት ከሆነ ይሄንን አገሪቱንን በእስራኤልን ወሰን ደንበር ለሊባኖስ እየተሰጠ ነው እንደገና ደግሞ በሽግግር መንግስት ይሄ እንዴት ሊሆን ይችላል ይላሉ ይሄን ብዙ ውሸት አለ አይው ልኩድ ብዙ ውሸት ይዟል አንድ ጊዜ ምን ይላሉ ፕኒና ሰንበቲቱን ለመሸር ፈልጋ አንድ ጊዜ ደግሞ ይቺን ሀገር ሊቆርሷት ነው አንድ ጊዜ ደግሞ የመረቱን ለሊባኖስ ሊሰጡ ነው ውሸት አትስሙ የዚህችን ሀገር ሁላችን እንወዳለን ሁላችን ለኛ በግሬድኩ በተሰበ ጋር ሞኝነነ ይቺን ሀገር ምን ቆርስ ሞኝነነ ለአርቦች ይቺን ሀገር ምን ሰጥ አንዲት ሀገር አለሽና እነዚህም ዳልኳችሁ ጀነራሊ 40 አመት የታገሉት ሌሎችም ያውም ተሊኩድ እንደነሱ አርገው በአልታገሉም ያውም ሊሞቱ ለህዝቡ ብሎ እንሞታለን ለዚች ሀገር እንሞታለን ብለው 40 አመት ያገለገሉ ስለዚህ በቀስታ ሰው ስራ ይታወቃል ወታደር ያውቃሉ ዲፕሎማቲ ያውቃሉ ውሸት ቢብዙ ቢባልም ሰው ይወገባዋል የመጨረሻው ጥያቄ በተለይ ከሊኩድ ፓርቲ በኩል የሚመጣብሽ ወቀሳ ሚናላ ስቱደንት ምን በማስመልከት
አስተያየትሽ እንዴት ነው? አንቺ ነሽ እንደውም እንደዚህ ያደረግሽው? የጥሩ ጥያቄ ነው። እኛ ውሸት ነገር አልወድም። እንዳልኩት ባለፈው ለውሸት እግር የለም። አንድ እግዚአብሔር ልቦና ማያይ የእውነቱ በፕሮቶኮል ተጥፏል። እኛ ያልኩኝ ታሳለፋችሁተይ ምስራዳል ያበክሪታ ችግር ነበር ባለፈው ጊዜ መጥቶ ወጣት ታገሉ ያው ስሞቻቸው ይታወቃል። እኛ ማከብራችኋል ታገሉ። እኛ ያልኩኝ ታሳለፋችሁተይ ምስራዳ ክሪታ ነበረውን ወደ ማላግ ታሳለፋችሁተይ ባጀቱ እንድታስቀሩተይ ባጀቱ የተቀበሉትን እንድትሰጡ እንደነበረው ተጥፏል በመንግስት። ነታንያው ቀርበኝ እኛ ለነታንያው የነገርኩኝ በሱስ ግዜ አይደለ ነበር ነታንያው ታሳለፋችሁተይ እኛ እንደመስተይ መልፍ ይቻላል ግን አትዝጉ። ግን አንድ ነገር ልውጥ የሚያስፈልግ 28 አመት እድሜ የመጡ ባጀት ስጡነት ይበትሉ የለም እድሜያቸው 28 ደርሷል ብለው ይሄን ክፈቱተይ 30 አመት ቢሆንም 35 ቢሆንም ባጀት ስጧቸው ነው ያልኩኝ። አሁን የዛ ተዛ ኮሚቴ አልነበርኩም ባለፈው ኮሚቴ የሌላ የማላግ ኮሚቴ ተዛ የኛ ሀበሻ ነበሩ እነሱ ያሉ አንድ ዲግሪ ይቀበላሉ ሁለተኛ ዲግሪ ለአንድ አመት ብቻ ለምን ብትጠይቅ ያረጉተይ ሁለተኛውን አመት የሁለተኛውን ዲግሪ ያንን አስቀንሰን ለሌሎች ደሞ 28 ያለፉትን እንድንሰጣቸው ደሞ ዶክተር የሚተመሩትን አብዝተን እንድንሰጣቸው ተባለ። ስለዚህ አምስት አመት ብቻ አምስት አመት የሰጡ ባጀቱን በስድስተኛ አመት አስቀነሱባቸው። እሪ አሉ እሪ ትሉ እኛ ሚኒስትር ገብቼ 2 ሚሊዮን ሸከል ሰደድኩላቸው ለማላግ ይሄን 2 ሚሊዮን ሸከል ለስቱደንቲም ለሀበሻ ስቱደንቲም ስጧቸው አልኩኝ። እተዛሬ የታገልኩኝ ልውጥ ላመጣ ነኝ መፍትሄ ላመጣ ነኝ። ይሄን ችግርኛል እኛ አልፈጠርኩትም ችግር ትመጣ ፕኒና ናት ችግር ትመጣ ፈጥ ማን ነው የኛ እንቅፋት ለማረጉ የፈለጉትይ ምናምን ስላላገኙ አውቀው ይሄዱ ህርብጥብጥ ያረጋሉ ስለኛ ይዋሻሉ። ግን ህዝብ እኮ ይነገረኛል ባለው ከተማ ይሄዳለሁ ባለው ደስታ ይሄዳለሁ ደሞ ቲቸገር ይሄድኩ ቲጠይቁ የነገርኩ ይሄን እንኳን ጠየቀኝ የለማስቀረብ ፈልጋለሁ። እኛ እንደማየው በሚመጣው አመት ያን ችግረ ገቡት ሁለተኛ ዲግሪ መፍትያ አመጣለን እንዳል ባለፈው 2 ሚሊዮን ሰጥቻቸው ነበር አሁንም ለሁለ ጊዜ ለዘላለም መፍትያ። ግን ማን ነው የከፈተው ለ28 እድሜ ያለፉት እኛ ነው የከፈትኩ። ስለዚህ እንዳልኩት ውሸት ግር የለውም እግዚአብሔር ነው የሚያውቅ ልቦናና ስራ የሚሰራ። ለማጠቃለያ ደመደመን የምታስተላልፊው መልእክት ካለ በዚህ አጋጣሚ? መልእክቱ በመጀመሪያ የኛ ህብረተሰብ ትደሰቱ እኛም ደስታ ሞላለው በልቤ። ለምን ብትጠየቅ ሁሉ መከራ አለን ችግር አለን እንላለን። ግን ደግሞ ችግር ብቻ ሳይሆን ብዙ ደስታ መደሰት አለብንና ተዚህ ሀገር አለን ተእስራኤል ነው ያለን በእግዚአብሔር እርዳታ ተዚህ ሀገር ቅዱስቱ ደርሰን እንደምናይ ብዙዎች ስቱደንቲን ብዙዎች ዩኒቨርሲቲ ያሉ አሉ ብዙ ጥሩ ደረጃ የደረሱ አሉ ብዙ ወታደር ጄነራል የሆኑ አሉነ። ስለዚህ በዚህ መደሰት ደግሞ አለብን። ግን ስራ አለ የሰራሁነይ አይዟችሁ እናንተም ልጆቻችሁን የተከተተላችሁ ለራሳችን በራሳችን አንድነት ደሞ ያስፈልጋል በራሳችን ደሞ መርዳት። እኛ ያለው ብዙ ሰዎች አዛንቶች ብቻቸውም ተሆኑ ሄዳችሁ መርዳት ደሞ ችግር ታለ ወደኛ ማስቀረብ ደሞዛቸውን አሁን የታገለ ነው ደሞዛቸውን ለማሰቀል ለአዛንቶች ትንሽ ማሰቀል ደሞዛቸውን ደሞ በሌላ ነገር 30 ሙዚየም ትንሽ ሙዚየም ከፈትነ ለሱዳን የሞቱብነ 30 የከፈትኩኝ በሁሉ ሀገር ይሄን ነገር ተዛራ አልነበረም። ደሞ አሁን ኮሚቴ አስበጅተን ቁሟል እንዴት ብለን ለሞቱባቸው እርዳታ ለማስቀረብ ይሄን በዚህ ሁለት አመት ብዙ ሰርተናል። ደሞ እንደማየው በጥሩ ቦታ ስለሆንኩኝ አራተኛ ነው መቀመጫዬ ክነሰት ገባለው ደሞ መንግስት ቆይተን እናያለን ማን ነው መንግስቱን የሚያስቆም በመንግስት ደሞ ስራይ ተገባው ጨምሬ ለወገናችን እታገላለው ለወገ ለኢትዮጵያ ብቻ ሳይሆን ለሁሉ አም እስራኤል እታገላለው።
ፕኒና ተመኑሸት የአዲስ ገቢዎች ጉዳይ ሚኒስትር በጣም አመሰግናለሁ ስለአነጋገርሽን በራሴና አመሰግናለሁ።